አስደናቂው የኢትሪ ቴክኖሎጂ ሰሞኑን በይፋ አለማችንን ከተቀላቀሉት አስደናቂ የፈጠራ ቴክኖሎጂዎች መካከል አንዱ ሶልጂ በተባለ አንድ የእስራኤል ኩባንያ አማካኝነት ምርምር ይፋ የሆነው ሰው ሰራሽ ዛፍ ነው ይህ ዛፍ ኢትሪ የሚል ስያሜ የተሰጠው ሲሆን ወደ ስራ ሲገባ ዘርፈ ብዙ ጠቀሜታ የሚኖረው መሆኑ ተመልክቷል ዛፉ ሰው ሰራሽ ሲሆን በላዩ ላይ የፀሐይ ብርሃንን ሰብስበው ወደ ኤሌክትሪክ ኃይል ሊቀይሩ የሚችሉ በርካታ ሶላር ፓኔሎችን በላዩ ላይ እንዲገጠሙለት ተደርጓል ዛፉ ከዚህም በተጨማሪ የኤሌክትሪክ መስመሮችን በውስጡ እንዲዘረጉ ተደርጓል በዛፉ ላይ የተገጠሙት ሶላር ፓኔሎች ከፀሐይ ብርሃን የተቀበሉትን የፀሐይ ኃይል ወደ ኤሌክትሪክ ኃይል እንዲቀይሩ አምቀው እንዲይዙ ከተደረገ በኋላ የተጠራቀመው ኃይል ለሶስት አገልግሎት እንዲውል ተደርጓል የመጀመሪያው የዛፉ አገልግሎት የዋይፋይ አገልግሎት እንዲሰጡ ማድረግ ሲሆን ከዚህም በተጨማሪ ሞባይል ስልጎችን ቻርጅ ለማድረግ እንደዚሁም የሚጠጣ ውሃን ለማቀዝቀዝ ይጠቅማሉ ተብሏል እነዚህ ዛፎች በከተማ መንገዶች ዳርና መናፈሻዎች በስፋት የሚተከሉ ሲሆን ማንም መንገደኛ እዛው አካባቢ በተዘጋጁት ወንበሮች አረፍ በማለት ቀዝቃዛ ውሃን መጠጣት ስልኩን ቻርጅ ማድረግ እንደዚሁም የዋይፋይ አገልግሎት ማግኘት የሚችል መሆኑን የፈጠራ ስራው ባለቤቶች አመልክተዋል ይህንን አርቲፊሻል ዛፍ በእስራኤል የመንገድ ዳር ማረፊያዎች መናፈሻዎች በስፋት ለመትከል የታሰበ ሲሆን አንዱ ዛፍ በቀን እስከ 7 ኪሎዋት የኤሌክትሪክ ኃይልን ያመነጫል ተብሏል የፈጠራ ስራው ባለቤት የሆነው የሶልጂክ ኩባንያ ከፍተኛ ኃላፊ የሆኑት ሚሼል ላስሪ ዛፉ ለአረንጓዴ ኤነርጂ ከፍተኛ ጠቀሜታ ያለው እና ከአል አስፈላጊ ጨረርም ነጻ የሆነ መሆኑን አመልክተዋል የዚሁ ፈጠራ ስራ ባለቤት የሆነው ሶልጂክ በፀሐይ ኃይል ቴክኖሎጂ ምርምር ላይ ለረጅም ዓመታት የሰራ ነው ምርቱ ለጊዜው ወደድ ቢልም ኩባንያው ለምርቶቹ ገበያ እያገኘ በሚመጣበት ወቅት በብዛት ስለሚያመርትና ከብዛትም ትርፍ ስለሚያገኝ በሂደት ዋጋው የሚቀንስበት ሁኔታ ይኖራል ተብሏል የሆቴል ቤት ባለቤቶች ዩኒቨርሲቲዎች መናፈሻዎች ሌሎች የመንግስት ተቋማትም የዚሁ ቴክኖሎጂ ተጠቃሚ ይሆናሉ ተብሎ ይጠበቃል ይህ ዛፍ በአለም አቀፍ ደረጃ ሰፊ ገበያን የሚያገኝ ከሆነ ኩባንያውም ሆነ እስራኤል በፈጠራ ስራ ባለቤትነት እንደዚሁም በቀጥታ ሽያጭ ከፍተኛ ገበያ ያገኛሉ ተብሎ ይጠበቃል መረጃውን የለቀቀው የፈጠራው ባለቤት የሆነው የሶልጂክ ኦፊሴል ረገጽ ነው ቴክኖሎጂው ለህዝብ ይፋ ከሆነ በኋላ ደግሞ በርካታ አለም አቀፍ ሚዲያዎች በመቀባበል በስፋት ዘግበውታል